ሰላም ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ የማሳያችሁ አጠቃላይ ቴሌግራም ተጠቃሚ የሆናችሁ በአጠቃላይ ይሄን ነገር አውቃችሁ ሁላችሁም በብዛት ማስተካከል ትችላላችሁ። በእርግጥ ይሄን ነገር ብዙዎች ትጠይቁኛላችሁ፣ ያው በዛው ለእናንተ መልስ ይሆናል። ሁሉም ቴሌግራም ተጠቃሚ እኔ አሁን ማሳየው ነገር አውቃችሁ መጠንቀቅ አለባችሁ ማለት ነው። አሁን ቀጥታ ቴሌግራም ላይ ገባለሁ። ያው ቴሌግራም ነው ዛሬ የምሰራው እና ቴሌግራም ላይ ማስተካከል ያለባችሁ ነገሮች አሳያችኋለሁ። ይሄን ነገር ለማስተካከል መጀመሪያ በግራ በኩል 3 ነጥብ አለች ከላይ እንደ ሜኒው እንጠቀማት፣ እሷን እንጫናታለን። ከዛም በኋላ ወደ ላይ እናደርግና እዚች ጋር ሴቲንግ የሚላል ሴቲንግ ውስጥ እንገባለን። ከዛም በኋላ ሴቲንግ ውስጥ ገብተን እዚህ ጋር ፕራይቬሲ ኤንድ ሴኩሪቲ የሚላል ፕራይቬሲ ኤንድ ሴኩሪቲ አጠቃላይ የግላችን መረጃ ለሰዎች በምን አይነት ሁኔታ ይታያል የሚል አጠቃላይ መረጃዎች እዚህ ናቸው። እናንተ ናችሁ ማስተካከል ያለባችሁ ማለት ነው። እኔ ዛሬ ማሳያችሁ እዚህ አካባቢ ነው። ለምሳሌ ፎን ነምበር፣ ፕሮፋይል ፎቶ፣ ፎርዋርድ ሜሴጅ፣ ኮል እና ግሩፕ በብዛት ማስተካከል ያለባችሁ ነገሮች ውስጥ አንዱ ነው። ለምሳሌ እዚህ ጋር ፎን ነምበር የሚለውን ስጫን እዚህ ጋር ኖባዲ ኤቭሪባዲ ኤንድ ማይ ኮንታክትስ አለ። የእናንተን ስልክ ቁጥሮች ማን ይያ ነው። ኤቭሪባዲ ላይ ካለ አጠቃላይ ቴሌግራም ተጠቃሚ የሆነ በአጠቃላይ የእናንተን ቁጥር ከፈለገ በቀላሉ ማግኘት ይችላል። ይሄ ደግሞ መጥፎ ነው። አንዳንዴ ሪስክ አለው። ማይ ኮንታክትስ ከሆነ ደግሞ ሴቭ ያደረጋችሁት ኮንታክቶች እንዳለ ማየት ይችላሉ። ነገር ግን እኔ ሳጀስት ማድረጋችሁ ኖቦዲ ላይ ብታደርጉ ማንም ሰው የእናንተን ስልክ ቁጥር አያይም ማለት ነው። ስለዚህ ኖቦዲ ላይ ታደርጉና የራይት ምልክቷን ተጭናችሁ ባክ ትላላችሁ። የዛን ሰዓት ፎን ነምበራችሁ ማንም አያይባችሁ ማለት ነው። ስለዚህ እናንተም ሴፍ ትሆናላችሁ ማለት ነው። ሁለተኛው ነገር ደግሞ እዚህ ጋር ፕሮፋይል ፎቶ ነው። አንዳንዴ በእርግጥ ፕሮፋይል ፎቶ ይሄን ያለም የተካበደ ነገር አይደለም። ነገር ግን መደበቅ የምትፈልጉ ሰዎች አላችሁ። ምን ታረጋላችሁ? መደበቅ ስትፈልጉ ማይ ኮንታክትስ ትላላችሁ። ማይ ኮንታክትስ ስታደርጉ ፕሮፋይል ፒክቸራችሁ ማንም አያይባችሁ፣ ወይም ደግሞ ሴቭ ያደረጋችሁት የምታውቁት ሰው ብቻ ነው የሚያየው። ወይም ደግሞ አንድ ሰውን ለይታችሁ ያንተን ወይም ያንቺን ፕሮፋይል እንዳይ የምትፈልጉ ከሆነ እዚህ ጋር ኔቨር አለው የሚላል አውት ዩዘርስ ትሉና ፕራይቬት ቻት ትመርጡና እናንተ መከልከያ የምትፈልጉትን ሰው ትመርጣላችሁ። ከዛ በኋላ ያ ሰው የእናንተን ፕሮፋይል ፒክቸር አያይም ማለት ነው። ዛሬ እንዳለ ለሴፍቲ የሚሆን ምክር ነው ማሳያችሁ። ልክ ከመረጣችሁ በኋላ ራይት ትላላችሁ። የዛን ሰዓት ፕሮፋይል ፒክቸራችሁን ከእናንተ ኮንታክቶች ውስጥ ማንም አያይም ማለት ነው። ሌላው እዚህ ጋር ፎርዋርድ ሜሴጅ ነው። ፎርዋርድ ሜሴጅ ማለት እኔ የሆነ ነገር ለሰው ሼር አደርጋለሁ እንበል። ልክ ሼር ሳደርግ ማለት ነው ምን ይሆናል? እዚህ ጋር ሊንክ ይቀመጥላችኋል። ፎርዋርድ ፍሮም ብሎ እዚህ ጋር ሙለር ይለኛል። እኔ ፎርዋርድ ካደረኩላችሁ ከማን እንዳደረገ ይታወቃል ማለት ነው። ስለዚህ ለሴፍቲ አንዳንድ ጊዜ ማንነታችሁ እንዳይታወቅ ከፈለጋችሁ ኖቦዲ ላይ ታደርጉና ራይት ታደርጉታላችሁ። የዛን ሰዓት ላይ ማንም እናንተ ፎርዋርድ ያደርጋችሁትን ሜሴጅ እናንተ እንደሆናችሁ አውቆ አይገባም ማለት ነው። ሌላኛው ነገር እዚህ ጋር ኮል ነው። ኮል ብዙዎች ጊዜ ትጠይቁኛላችሁ። ብዙ ሰው እኔ ማላውቀው ሰው የደወለ ተቸገርኩ፣ እኔ አላውቀውም ግን ቁጥሬን ከየት እንዳገኘም አላውቅም፣ የደወለ ተቸገርኩ ትሉኛላችሁ። ለዛ መፍትሄው እዚህ ጋር ነው። አጠቃላይ ማንም ሰው ለእናንተ እንዳይደውል የምትፈልጉ ከሆነ ኖቦዲ ታደርጉታላችሁ። ወይም ደግሞ እናንተ የምታውቁት ሰው ብቻ ለእናንተ እንዲደውል ማይ ኮንታክትስ ላይ ታደርጉታላችሁ። ከዛን እኔ ያው ሰጀስት ማድረግ እንደቀደሙ ኖቦዲ ላይ ነው። ማንም በቴሌግራም እንዳይደውል ከፈለጋችሁ ታደርጋላችሁ። ግን ያው ኮንታክት ከፈለጋችሁ ማይ ኮንታክት ማድረግ መልሳችሁ መቀየር የምትችሉት ነገር ስለሆነ ችግር የለውም። እኔ ለእናንተ ለመሳይ ኖቦዲ ያደረገና ራይት አደረገው። የዛን ሰዓት ለኔ ማንም አይደውልልኝም ማለት ነው። የመጨረሻው ነው ወሳኝ ብዙ ጊዜ ግሩፕ ላይ ከምትጠይቁን ጥያቄዎች ውስጥ ምንድነው? ብዙ ጊዜ ግሩፕ ላይ በጣም ብዙ ሰዎች እኔን እየከተቱኝ እንዴት እንደገባው አላቅም፣ ግን በብዛት ግሩፖች ላይ አለበት ሰው አድ እያደረገኝ ነው፣ እንዴት መከላከል እችላለሁ የሚል ነው። በብዛት እናንተ ኤቭሪዋን ላይ ነው። እኔ ማይ ኮንታክት ስላደረኩ ነው ኤቭሪዋን ላይ ነው ያለው። ስለዚህ እናንተ ምን ታደርጋላችሁ? ማይ ኮንታክትስ የሚለው ላይ ታደርጉና ራይት ታደርጋላችሁ። የዛን ሰዓት ላይ ማንም የናንተ ኮንታክት ካልሆነ በስተቀር ማንም ሰው እናንተን ወደ ግሩፕ አድ አያደርግም ማለት ነው። ከናንተ ኮንታክት ውስጥም የሆነ ተወሰነው ለምሳሌ የሆነ ልጅ ኮንታክቴ ነው ግን በብዛት ሁሌ ተው ብሎ ሁሌ ግሩፕ ላይ አድ ያደርገልኛል የምትሉ ከሆነ ኔቨር አለው ትሉና አድ ዩዘርስ ብላችሁ እንደቀድሙ ከፕራይቬት ቻት ላይ ያንሱ ትመርጣላችሁ። ያ ሰው መቼም ቢሆን ግሩፕ ላይ አድ አያደርጋችሁ ማለት ነው። እነዚህ ለሴፍቲ የሚሆኑ በጣም ጠቃሚ እኔ ብዙ ጊዜ ሰዎች ተበልተው ወይ ደግሞ የሆነ ነገር ካጋጠማቸው በኋላ የሚጠይቁኝ ጥያቄ ስለሆነ እናንተ ቴሌግራም ላይ ይሄን ነገር ቶሎ ማስተካከል አለባችሁ ብዬ ሳጀስት ያደርጓችሁ ሴቲንጎች ናቸው። እነዚህ ሴቲንጎች አስተካክላችሁ ራሳችሁን መጠበቅ ትችላላችሁ። ሌላ ነገሮችም አሉ። እናንተ እነዛን ገብታችሁ እያዋቸው። እኔ ግን ማሳየት የፈለኩት
እነዚህ ነው ማለት ነው። እና የዛሬው ቪዲዮ ይመስላል እንደወደዳችሁ ተስፋ አደርጋለሁ። እና ለቻናላችን እስካሁን አዲስ ከሆናችሁ እንደዚህ አይነት ትምህርት ያገኛችሁ አዲስ መሆን የለባችሁም። ሰብስክራይብ አድርጋችሁ የቻናላችን ቤተሰብ ተቀላቅላችሁ ጠቃሚ ትምህርቶችን ማግኘት ትችላላችሁ ማለት ነው። በቀጣይ ደግሞ በጣም አሪፍ መፍትሄ ወይም ደግሞ አሪፍ ጥቆማ ይዤላችሁ ቀርባለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም፣ ፍቅር፣ ጤና፣ ደስታ ከሁላችሁም ጋር ይሁን። አመሰግናለሁ። ባይ